እንዲሆን የፈለጉ ቡድኖች በጊዜያዊ የበላይነትን ተቆጣጥረው ስለነበረ የማዕከላዊ መንግስቱን ያሽከረክሩት ስለነበረ እሱ የፈጠረላቸውን እድል በአግባቡ ተጠቅመዋል። ሌሎቹስ ምን ሲሰሩ ነበር የሚል ጥያቄ ሊነሳ ይችላል። በጊዜው የህዝባቸውን ጥቅም ለማስከበር መስራት አልነበረባቸውም ወይ የሚል ጥያቄ ሊነሳ ይችላል። ግን አቅሙ አልነበራቸውም፣ ፍላጎቱም አልነበራቸውም በጊዜው የነበሩት አደረጃጀቶች ወይም የፖለቲካ መሪዎች። ከሁሉ በላይ ቅድም አስቻለው እንዳስቀመጠው ቻላቸው እንዳስቀመጠው ያው ነው ቻለ በዛ። ስለዚህ አንዱ ታሳቢ ተደርጎ የነበረው ለትግል መነሻ አድርገው ሲደራጁ ነጻ ሀገር መመስረት የሚል ነው። በተለይ ለምሳሌ የትህነግና የትህነግ አመራሮች፣ የትህነግ ብቻ ሳይሆን ሌላም ግግሀት የሚባል ድርጅት ነበረ ትግራይ ክልል ውስጥ፣ ኦሮሚያ ውስጥ ኦነግ ነበረ፣ ሲዳማ ውስጥ ሲያን የሚባል ድርጅቶች ነበሩ። እነዚህ ብሔር ተኮር ድርጅቶች የዴሞክራሲ ስርዓትን ማምጣት ዋነኛ ዓላማ አልነበረም። እንቅስቃሴያቸው አብሮነት ላይ ትልቅ ትኩረት መስጠት አልነበረም ሀሳቢያቸው። ሻቢያም በሌላ በኩል አለ ደግሞ ኤርትራ ውስጥ ይታገል ነበር። ስለዚህ እነዚህ ሁሉ ነጻ ሀገር የመመስረት ዓላማና ፍላጎት ይዘው ነበር የተነሱት። ነጻ ሀገር ለመመስረት ደግሞ ያው ስልጣኑ መቆጣጠር አለባቸው። ይሄ አንዱ እንትን ነው። በኋላ ሻቢያው በራሱ ጊዜ ነጻ ወጣ። ከዛ በኋላ ትህነግ በበላይነት የሚመራው ኢህአዴግ ሀገሪቱን ነጻ ወጥቶ መንግስት መሰረተ። በዚህ ወቅት አይተህ ከሆነ አሁን የህገ መንግስቱን አቀራረጽ ማየት እንችላለን። ህገ መንግስቱ አንቀጽ 39 ንዑስ ቁጥር 1 ላይ ስለ መነጠል ነው የሚያወራው። ስለ መብት፣ ስለ አብሮነት፣ ስለ የጋራ አስተዳደር፣ ስለ ራሱን በራስ ማስተዳደር ሳይሆን የመጀመሪያው ንዑስ አንቀጽ 1 ብሎ ያስቀመጠው ማንኛውም ብሔር ብሔረሰብ ህዝብ በማንኛውም ጊዜ ሀገር መመስረት ይችላል ያለምንም ቅድመ ሁኔታ። ይሄ አንቀጽ ሽግግር ወቅት ቻርተር ላይ ንዑስ ቁጥር 2 ላይ ተቀምጦ ነበረ። ቢያንስ ቅድመ ሁኔታ ነበረው፣ ለአብሮነት ቦታ ይሰጥ ነበር። ህገ መንግስቱ ላይ ሲመጣ ግን አሁንም አገር የመመስረት ፍላጎታቸው፣ ነጻነትን የማወጅ ፍላጎት ስለነበራቸው ያለምንም ቅድመ ሁኔታ ሀገር መሆን እንደሚቻል አስቀመጠ። ከዛ በኋላ ነው ንዑስ ቁጥር 2 ላይ 3 ላይ መብትን የመዘርዘር ራስን በራስ ማስተዳደር፣ ውክልና የመሳሰሉትን ነገሮች አስቀምጠውና ስለዚህ ሀገር ለመመስረት እና ነጻ ለመሆን ያለው አማራጭ ምንድን ነው? አደረጃጀቱ በአብዛኛው ቋንቋ ተኮር እንዲሆን ወይም ዘውጌ አይነት ባህሪ እንዲይዝ ማድረግ ነበረባቸው። ህብረ ብሔር ከሆነ ያስቸግራል። ህገ መንግስቱ የሚፈቅደው ለብሔር ብሔረሰቦች ነው፣ ለክልል አይደለም። በነገራችን ላይ ብዙ ሰው የሚታለለው ልክ ክልል የራሱን እድል በራስ የመወሰን እስከ መገንጠል መብት እንዳለው አድርጎ ያስባል ብዙ ሰው። ግን ለክልሎች አይደለም ይሄ የተሰጠው፣ ለሰማኒያው ወይም ከሰማኒያ በላይ ለሚባሉት ብሔር ብሔረሰቦች የተሰጠ መብት ነው። በአንድ ክልል ውስጥ ደግሞ ሁለት ሶስት በትንሹ ብሔር ብሔረሰብ አለ። አሁን ትግራይ ክልል ለምሳሌ ትግራይ ክልል ሊገነጠል ይችላል ብሎ ብዙ ሰው ያስባል። ትግራይ በእርግጥ ከ96 በመቶ ወይም 95 በመቶ አካባቢ ትግርኛ ተናጋሪ እንደሆነ መረጃዎች ያመለክታሉ፣ የማዕከላዊ ስታቲስቲክስ መረጃዎች። ይህም ሆኖ ግን በርካታ ቁጥር ያለው አማራ አለ። በእኔ ጥናት ከመቶ ሺህ በላይ የሚሆን አማራ ትግራይ ክልል ውስጥ አለ። ከ10 ሺህ ያላነሱ ኦሮሞዎች አሉ፣ የራያ ኦሮሞዎች። ከ10 ሺህ ያላነሱ አገዎች አሉ። ከ12000 በላይ የሚሆኑ አፋሮች አሉ ትግራይ ክልል ውስጥ። ስለዚህ እነዚህ ሌሎቹ ኢሮፕና ኩናማ ያው በክልሉ ህገ መንግስትም እውቅና አግኝተው ቢያንስ ራሳቸውን በራሳቸው እንዲያስተዳድሩ የሚያስችል ነገር አለ ብለን ልንወስድ እንችላለን። ስለዚህ የእነዚህ ህዝቦች መብት አልተከበረም። አሁን ራያ ላይ የሚነሳው ወይም ወልቃይት ላይ ቅድም ቻላቸው ያነሳው መሰረታዊ ነገር ከዚህም ጋር የሚያያዝ ነው። ሁለተኛው ችግር ለምሳሌ ኦሮሚያ ላይ የኦሮሚያ ክልል ኦሮሞዎች ነው የሚለው ከመጀመሪያው ከትርጉሙ ጀምሮ ከዛ አንቀጽ 39ም ስታይ ሌሎችንም አንቀጾች ስታይ የኦሮሞ እንደሆነ የኦሮሞ ህዝብ ሁሉንም ነገር እንደሚቆጣጠር ባለቤት እንደሆነ አድርጎ ያስቀምጣል። ሌሎች 12 በመቶ የሚሆኑት ኢትዮጵያውያን ግን በአብዛኛው አማራ የሆኑት ተሳትፎ እንዲኖራቸው አይፈቅድም። ይሄም ቅድም ካልኩት የኦሮሞ ነጻ ሀገር የመመስረት ፍላጎት ይገፋቸው ስለነበረ ነው። ከዛ ውጭ ደቡብ ላይ ነው ብዙ ጊዜ የሚነሳው። ደቡብም ላይ በነገራችን ላይ ጎልቶ የማይነሳ ችግር አለ። ደቡብም ለነባር ብሔር ብሔረሰቦች ነው። 56 ብሔር ብሔረሰቦች እያለ ብዙ ጊዜ ሲነገር እንሰማለናል። 56 ብሔር ብሔረሰቦች ማለት ደቡብ ክልል ውስጥ ነባር የሚባሉት ናቸው። በዚህ ውስጥ አማራ አይቆጠርም፣ በዚህ ውስጥ ኦሮሞ አይቆጠርም፣ በዚህ ውስጥ ትግራይ አይቆጠርም፣ በዚህ ውስጥ ሌላ ከደቡብ ውጭ ያለ ሶማሌ ወይም አፋር ደቡብ ክልል ውስጥ እንዳለ ተደርጎ አይቆጠርም። ስለዚህ መብት የላቸውም እነዚህ አካባቢዎች። ቢኖሩም እዚያ ውስጥ የመሳተፍ አካባቢያቸውን የማስተዳደር መብት የላቸውም። ይህን የሚፈቅድ አይደለም። በዚህ ረገድ እውነቱን ለመናገር የአማራ ክልል አስተዳደርም ሆነ ህገ መንግስት በጣም የተሟላ እውቅና ይሰጣል። ገና የህገ መንግስቱን መግቢያ ስታየው እኛ የአማራ ክልል ህዝቦች ብሎ ነው የሚነሳው። እኛ የአማራ ክልል ህዝቦች ማለት
የትኛውም ብሔር ወይም የትኛውም ብሔረሰብ ከክልሉ ውስጥ ብቻ ሳይሆን ከክልሉ ውጭ ያለ ኢትዮጵያዊ የሚኖርበት ክልል መሆኑን ይገልጻል። ሉዓላዊ ስልጣንንም በአንቀጽ 8 ላይ ሲያስቀምጥ ማንኛውም የአማራ ክልል ነዋሪ የስልጣን ባለቤት ነው ይላል። ስለዚህ ለአማራ ብቻ የሰጠ አይደለም ወይም ለተወሰኑ የአማራ ነባር የሚባሉ ብሔረሰቦች ብቻ የተሰጠ አይደለም እና ይሄን በተሟላ መልኩ በህግም ደግፎት በተግባርም እውቅና እየሰጠ በሄደበት ሁኔታ ለምንድን ነው ግጭቶች አማራ ክልል ላይ ጎልተው የሚነሱት በተለይ ብሔር ተኮር የሆኑት የሚል ጥያቄ ተገቢ ጥያቄ ነው። ይሄ ምናልባት ቅማንት ላይ የተነሳው ነው ጎልቶ የምናየው እንጂ ከዛ በፊት ደህና ነበር። በቅርብ ጊዜ ደግሞ ከሚሴ አካባቢ የተፈጠረውም ግጭት አለ። ለእነዚህ ሁለት ምክንያቶች አሉ። የቅማንትና አካባቢው አንደኛ የክልሉ መንግስትም የራሱ አስተዋጽኦ አድርጓል። ቶሎ ልክ ከዚህ በፊት እንደሰጠው ምላሽ ለአርጎባ ለሌሎቹ ቶሎ ምላሽ መስጠት ሲገባው አጓተተው። የተለያዩ ጥናት እናድርግ ተባለ። ጥናት ቀርቦም የክልሉ ምክር ቤት 3-4 ጊዜ እስከ መወሰን ደርሷል። አንድ ጊዜ ብቁ አይደለም አለ፣ ሌላ ጊዜ ፈቀደ፣ ሌላ ጊዜ አነሰ ተባለና ግፊት ሲደረግበት እየመለሰ ሄደ። ይሄ ራሱ የልብ ልብ ሰጣቸው ለኮሚቴዎቹ። ሁለተኛው እነዚህን የቅማንት ኮሚቴዎች የሚያግዛቸው አካል አለ። ይሄ አካል በትህነግ የሚመራ የትግራይ ክልል መንግስት እና ትህነግ ራሱ የትህነግ አመራር ካድሬዎች፣ ሌላው ቀርቶ የማህበረሰብ አንቂዎች የሚባሉት ይህን በጣም አጉልተው ያነሱታል። ለምን አማራ እረፍት እንዲያገኝ አይፈልጉም? ከመነሻቸው በማኒፌስቶቸው ላይ 1968 ባወጡት ማኒፌስቶ፣ የፖለቲካ ማኒፌስቶ ላይ የጨቋኟን አማራ ማህበራዊ እረፍት እንሰጣታለን ወይም እንነሳታለን፣ አንሰጣትም የሚል መርህ አለ። ያን ነው ይዘው እየተከተሉ ያሉት። ስለዚህ ቅማንቶችን የሚደግፏቸው የትህነግ አመራሮች እንደሆኑ መታሰብ አለበት። ትህነግ ደግሞ እንደምታውቀው አሁን በለውጡ ተገፋሁ ብሎ ከቤተ መንግስት ተባሮ ስለሄደ በአማራና በኦሮሞዎች የተቀናጀ ትግል ሌሎችም አስተዋጽኦ አድርገው ይሄ አሁን ኩርፊያ ላይ ነው ያለው፣ አሁን ቁጭት ላይ ነው ያለው፣ ተገፋው የሚል ስሜት አለው። ከገፉኝ ውስጥ አንዱ ደግሞ አማራ እና የአማራ የፖለቲካ አመራሮች ናቸው ብሎ ያምናል። ስለዚህ አማራን እረፍት ማሳጣት አንዱ ተፈላጊ ጉዳይ ነበር። ሁለተኛው ከሚሴ አካባቢ ያለውንም ነገር ስታይ የኦሮሞ አክራሪ ፖለቲከኞች በተለይ ኦነግ የሚመራው ቡድን የከሚሴ ላይ ሰፊ እጅ አለው። ቅድም እንዳልኩ ባለፉት 20 ምናምን አመታት ሰርቶበታል። የራሱን አክራሪ አባላቱን እና ካድሬዎቹን እያሰማራ ከሚሴ ላይ በደንብ አካባቢውን ለመቆጣጠር ጥረት አድርጓል። ይሄ አሁን ሲነቃባቸውና በቀጣይም አሁን ጥያቄዎች የተነሱ ነው። ኦሮሞ አስተዳደር ውስጥ ኦሮምኛ ብቻ ሳይሆን አማርኛም በቋንቋነት በስራ ቋንቋነት በትምህርት ቋንቋነት ማገልገል አለበት፣ የአማራም ድርሻ ይኑር በአስተዳደሩም በዳኝነቱም በሁሉም የሚል ጥያቄ የተነሳ ሲሄድ ያሁን በአማራ ክልል ውስጥ ሆነው የሚል ጥያቄ ሲነሳ እንዋጣለን የሚል ስጋት ያድርባቸዋል። ስለዚህ እንደውም ከዚ አልፎ እኮ የሰሜን ኦሮሚያ ብሎ ወሎን በቅንፍ ውስጥ አስገብቶ መግለጫ ወጥቶ የለ ኦነግ። ያን አላማ ለማስፈጸም ያለው አማራጭ እዛ ከሚሴ ኦሮሞ አካባቢ፣ አጣዬም አካባቢ፣ ሰሜን ሸዋን ጭምር በሚያምስ መልኩ ችግር መፍጠር ነበር። ይሄን በተግባር አድርጎታል። ይሄን ማስቆምና ይሄን እንዳይከሰት የማድረግ ኃላፊነት የአማራ ክልል መንግስትና የፖለቲካ አመራሮች ወይም ቡድኖች ነበሩ። ይሄን ተገቢ የሆነ የቤት ስራቸውን ባለመስራታቸው ያው የግጭት አካባቢ እንዲሆን ተደርጓል እንጂ በአንጻራዊነት በህግም ምላሽ ሰጥቷን በተግባርም በአስተዳደርም ተገቢ የሆነ እውቅና የሰጠ ክልል እኔ እንደ አማራ ክልል እስካሁን በጥናቴ አላረጋገጥኩም። መልካም። እንግዲህ የፌዴራሊዝም ስናነሳ በዋናነት የስልጣን ክፍፍል ተደርጎ ይነሳል። ፌዴራሊዝም ቢያንስ በሁለት መዋቅሮች መካከል የስልጣን ክፍፍል እንዲኖር ያደርጋል። የመጀመሪያው የፌዴራል አለ የክልል ከዛ ሊቀጥል ይችላል ሊጨምርም ይችላል ቁጥሩ። ነገር ግን በህገ መንግስቱ አንቀጽ 51 ላይ የተቀመጠውን የፌዴራል የመንግስት ስልጣን ስናየው ሜጀር የሚባሉት ወይም ዋና ዋና የሚባሉ ስልጣኖች በሙሉ በፌዴራል መንግስት ስር ያሉ ናቸው ተጠቅሰዋል። አንቀጽ 52 ላይ ደግሞ ከፌዴራል መንግስት ስልጣን ውጭ ያሉ ስልጣኖች ለክልል የተሰጡ ናቸው ይላል እና የቀረ ስልጣን የለም የሚል ተቺዎች ይነሳሉ። አብዛኛውን ስልጣን የፌዴራል መንግስት ጠቅልሎታል። ስለዚህ የፌዴራሊዝም ባላንስ ፓወር ባላንስ የምንለው የለም ዋናውን ስልጣን ጠቅልሎ ወስዶታል፣ እንዲያውም ከአህዳዊ ያልተለየ ነው የሚል ሀሳብ ይነሳልና አያይዘው የክልሎች ሉዓላዊነት እስከምን ድረስ ነው በፌዴራሊዝም የሚለውን አብረው ይመልሱል። አንዱ በእንግሊዝኛው ፓራዶክስ የሚባለው ወይም እርስ በርስ ተቃርኖ የሚለው ነገር የሚገልጸው እሱ ላይ ነው። ህገ መንግስቱ አንቀጽ 51 ላይ ለፌዴራል መንግስት በጣም ትልቅ ስልጣን ተሰጥቷል። በጣም ሊስት ኦፍ ምንድን ነው የሚለው በጣም ብዙ ዝርዝር የተቀመጠ ያውም እነዛ ዝርዝሮች ወሳኝ የሆኑ መሰረታዊ የሆኑ እንትኖች ያሉበት። ይህን መሰረት አድርጎ ደግሞ አንቀጽ 55 ላይ ለህዝብ ተወካዮች ምክር ቤት ህግ በማውጣት ረገድ የተሰጠ በጣም ዝርዝር ስልጣንና ተግባር አለው። በጊዜው ብሔር ተኮር የሆነ የፖለቲካ አደረጃጀት ያውም ትህነግ በበላይነት የሚመራው ኢህአዴግ በነበረበት ወቅት
ተረቆ የጸደቀን ህገ መንግስት በዚህ መልክ ለፌደራል መንግስት ትልቅ ስልጣን መስጠቱ በራሱ ያስገርማል። በሌላ በኩል ታሳቢ ተደርጎ የነበረ የሚመስለኝ ለረጅም ጊዜ ትነቅ ያደግ ሀገሪቱን ይመራን የሚል ሳቤ ስለነበረ ለሚቀጥሉት 50 100 አመታት የኢህአዴግ ሄጀሞን የሚሉት ወይም የኢህአዴግ እሳቤ በሌላውም ዘንድ የበላይነት ኑሮት በዚህ መልክ በተለይ አብዮታዊ ዲሞክራሲ መርህ ይሰራን የሚል ግንዛቤ ስለነበረ የፌዴራል መንግስቱን በደንብ መቆጣጠር ይፈልጉ ነበር። ስለዚህ ያን ለመቆጣጠር በዚህ መልክ ስልጣኑን ጠንከር አድርጎ መስጠት ያስፈልግ ነበር። በሌላ በኩል የክልሎች አንቀጽ 52 ላይ እንደተቀመጠው የተወሰኑ ዝርዝር ነገሮች ከተቀመጡ በኋላ ቀሪ ስልጣኖች በፌደራሉም ያልተቀመጡ በክልሉም ያልተዘረዘረ ለክልሎች ተሰጥቷን ይላል። ምንድነው የቀረው የሚል ጥያቄ የሚያነሱ ወገኖች አሉ፣ አጥኚዎች አሉ፣ ህግ ባለሙያዎች አሉ። በተወሰነ እስማማለሁ። ነገር ግን እንደዛም ሆኖ ሙሉ በሙሉ ተዘግቷን ማለት አይደለም። ትልቁ ችግር ክልሎች እስካሁን ራሳቸውን ችለው ሲመሩ ነበር ወይ ነው። የፌደራል መንግስቱ ይቆጣጠራቸው ነበር። የኢህአዴግ የተማከለ አስተዳደር እንኳን አይደለም በአባል ድርጅቶቹ በአጋር ድርጅቶች በሚባሉ ክልሎች ሳይቀር የበላይነት ነበረው። ስለዚህ ከፖሊሲዎች ከፌደራል ተቀርጸው ይላካሉ። እሱን ነው ተግባራዊ የሚያደርጉት። መመሪያዎች፣ የተለያዩ ፕሮግራሞች እና ርዕዮተ ዓለማዊ እሳቤ ያላቸው ነገሮች ኢህአዴግ ያመነጫን፣ ስለዚህ ለክልሎች ይልካል። ሰው ክልሎች በተሟላ መልኩ ስልጣናቸውን የተጠቀሙ አልነበሩም። የተሰጣቸውን ስልጣን ራሱ አይደለም አዲስ ወይም ቀረብን የሚሉት። ቀረብን ለማለት እኮ መጀመሪያ የተሰጠህን መስራት አለብህ። እሱን ስትሰራው ሲጠብህ ነው እንዴ ይሄማ ምኑን ሰራሁት፣ ስለዚህ ስልጣኔ ተገድቧል፣ መደራደር አለብኝ ብሎ እንደገና መደራደር ይቻላል እኮ። መጀመሪያ ላይ የተቀመጠ በዚያው ይቀራል ማለት አይደለም። በህገ መንግስት ማሻሻያ የፌዴራል ስልጣንን መገደብ ይቻላል፣ የክልሎችን ስልጣን ማስፋት ይቻላል። ይሄን ለማድረግ ግን አንድም ክልል እስካሁን በማውቀው ደረጃ አንድም ክልል ለየት ያለ ህግ አላወጣም። አንድም ክልል በህገ መንግስቱ ከተሰጠው ስልጣን ወጣ ብሎ ቀሪ ስልጣኖች አሉኝ ብሎ ህግ አውጥቶ ደንብ አውጥቶ ስራ ላይ ሲያውል አታይ። ይሄ የክልሎች ንጥፈት ወይም ደካማነትን ያሳያን እና እሱ አንድ ነገር ነው። ሁለተኛው ከሉዓላዊነት ጋር ተያይዞ የሚነሳው ነገር እንግዲህ ሉዓላዊ ስልጣን አንጻራዊ ነው። ለምሳሌ የፌዴራል መንግስቱ ሉዓላዊ ስልጣን ከዓለም አቀፍ ግንኙነት ጋር ተያይዞ ሊታይ ይችላል። በማንኛውም ሀገር ስራ አልወድቅም ወይም ራሴን የቻልኩ ነጻ ሀገር ነኝ፣ ስለዚህ ግንኙነቴ መሳ ለመሳ ነው የሚሆነው በዓለም አቀፍ ደረጃ የሚል ሊነሳ ይችላል። የክልሎች ሉዓላዊ ስልጣንም አንጻራዊ ነው። በፌዴራል አደረጃጀት ስር ሆነው ሉዓላዊ ናቸው። አንዱ ክልል በሌላው ላይ ጣልቃ እንዲገባ አይፈቀድም። ግንኙነታቸው እኩል ነው የሚሆነው። ሀረሬና ትንሹ ሀረሬ ክልልና ትልቁ ኦሮሚያ ክልል እኩል ስልጣን አላቸው ማለት ነው። ስለዚህ በእኩልነት ስሜት ስራቸውን ይሰራሉ። በፌዴራል ደረጃ የሚኖራቸው ግንኙነት ይህን ታሳቢ ያደረገ ይሆናል። ከፌዴራል መንግስትም ጋር በአንጻራዊነት የሉዓላዊነት ስልጣንን ይጋራሉ። ሉዓላዊ ስልጣን በነገራችን ላይ በፌዴራሉ ህገ መንግስት አንቀጽ 8 ላይ የተሰጠው ለብሔር ብሔረሰቦች ነው፣ ለማንም አይደለም። የመጨረሻው ሉዓላዊ ስልጣን ለብሔር ብሔረሰቦች ነው። ይሄ ሉዓላዊነታቸው በተወካዮቻቸው ይገለጻል ስለሚል የፌዴራል መንግስት ያንቱ ውክልና ይዞ ይጠቀምበታል። ስለዚህ የፌዴራል መንግስት በክልሎች ላይ በፈለገው ዝም ብሎ እሱ ባሰበው መልኩ ጣልቃ ሊገባ ይችላል። በተወሰነም ቢሆን የተገደበ ሉዓላዊነት ሉዓላዊ ስልጣን ስላላቸው ክልሎች ፌዴራል መንግስት ወደ ክልሎች ሲገባ ህግና ህግን መሰረት አድርጎ መሆን አለበት። ሁለት ነገሮች ተግባሩን ግን እንዴት ያወጣል? አሁን በፕራክቲስ አዎ፣ አሁን ትልቁ ችግር ያለው የፌዴራል መንግስት ለምሳሌ ክልሎች በአንጻራዊ የሆነ ሉዓላዊ ስልጣን አላቸው ይላል። ፌዴራል መንግስቱም የራሱ ሉዓላዊ ስልጣን አለ፣ በሁለቱ መካከል የሚኖረው ግንኙነት በመከባበር ላይ የተመሰረተ ነው ይላል ህገ መንግስቱ። ፌዴራል መንግስት ክልሎችን ያከብራል፣ ክልሎችም የፌዴራል መንግስትን ያከብራሉ። ባይከባበሩስ የሚል ጥያቄውን አልመለሰም። አንዱ የፌዴራል መንግስቱ ህገ መንግስቱ ትልቁ ችግር የፌዴራል መንግስትን ሉዓላዊነት በተሟላ መልኩ አልሰጠም። እንደውም የሚታማው አንዱ ክፍተት ተብሎ የሚወሰደው እሱ ነው። ይሄም ሆኖ ግን አሁን አልፎ አልፎ የሚታዩ ችግሮች አሉ። የፌዴራል መንግስት ለምሳሌ ክልሎች ላይ ሂዶ የሆነ ነገር የሚሰራ ከሆነ ህግን መሰረት የህገ መንግስቱ የተፈቀደ ነገር አለ። ለምሳሌ በአንቀጽ 55 ንዑስ ቁጥር 16 ላይ በግልጽ የተቀመጠ የሰብአዊ መብት ጥሰት ካለ መሰረታዊ የሆኑ ችግሮች ካሉ እና የክልሉ መንግስት ያን ማስቆም ካልቻለ የፌዴራል መንግስት ጣልቃ ይገባል። ጣልቃ ሲገባ ግን የፌዴሬሽን ምክር ቤት አውቆ ፈቅዶ ፓርላማው ወስኖ መሆን አለበት እንጂ አስፈጻሚው በፈለገ ሰዓት ሂዶ የሚገባበት ሁኔታ የለም። አንድ ሁለተኛ የክልል መንግስታትም ከጠየቁ ነው የሚሆነው። ከአቅማቸው በላይ የሆነ ነገር አካባቢውን ለመቆጣጠር ከአቅማቸው በላይ የሆነ ችግር ሲገጥማቸው የፌዴራል መንግስቱ ጣልቃ እንዲገባ ይጠይቃሉ። ያኔ የፌዴራል መንግስት መግባት ይችላል።
አሁን በየክልሉ ምናየው ነገር አንዳንድ ጊዜ ክልሎች ጠይቀው ነው ሲባል እንሰማለን። አንዳንድ ጊዜ ከታ ዘሎ ገብተው እርምጃ ከወሰደ በኋላ ክልሎች እንዲጠይቁ ወይም የመደራደር አይነት ነገር ያጋጥማል። ይሄ በደንብ መታየት መቻል አለበት የሚል እምነት አለኝ። ክልሎችም ግን የፌዴራሉን ስልጣን ማክበር አለባቸው። የፌዴራል መንግስቱን የራሳቸው የወከሉት መንግስት ነው። ስለዚህ ከፌዴራል መንግስቱ ጋር ተጣምረው ነው መስራት ያለባቸው። አንድ ሀገር ስለሆነ የሚመሩት ሁለቱም እኮ ተቋማት በአንድ ህዝብ ላይ በአንድ ሀገር ላይ ነው የሚሰሩት። የፌዴራል መንግስት የራሱ የሆነ ሀገር የራሱ የሆነ ቦታ የለውም፣ የሚሰራው ክልሎች ላይ ነው። ግን በትብብር ላይ የተመሰረተ መሆን እንዳለበት ይታመናል። ስለዚህ አሁን እየታየ ያለው እንደውም አንዳንዴ አልፎ አልፎ ባለፉት 3-4 ዓመታት ክልሎች ናቸው እያፈነገጡ ያሉት ነው። እስካሁን ክልሎች ሰሚሲቭ ነበሩ ወይም ለፌዴራል መንግስቱ ተገዥ ነበሩ። አሁን ደግሞ ክልሎች ከፌዴራል መንግስቱ የማፈንገጥ አይነት ሁኔታ እያሳዩ ነው። ለምሳሌ በዚህ ረገድ ቀደም ሲል የሶማሌ ክልልን ይነሳ ነበር። አሁን የለውጡ አመራር ሶማሌ ክልል ላይ በወሰደው እርምጃ ተጣጥሞ የመስራት ነገር ተፈጥሯል። የትግራይ ክልል ከለውጡ በኋላ ደግሞ የትግራይ ክልል አፈንግጦ ያለበት በወንጀል የሚፈለጉ ሳይቀሩ ሰዎች የፌዴራል ባለስልጣናት መቀሌ ሄደው የሚመሽጉበት፣ የሌላ ክልል ባለስልጣናት ሳይቀሩ ተፈላጊዎች መቀሌ ሄደው የሚጠለሉበትና የትግራይ ክልል እንደ ሌላ ሉዓላዊ ሀገር እንደ ጎረቤት እየታየች የመጣችበት ምናልባትም ትላንትና መግለጫም እንዳወጣች ሰምቻለሁ የለየለት እየሆነ የመገንጠሉን ነገር ከወዲሁ ተግባራዊ ለማድረግ ዳርዳር እያሉ መሆናቸውን ያሳያል። እንደውም አንዳንዴ ውይይቶች ላይ ኮንፌዴሬሽንን እንደ አማራጭ የማሰብ ነገር እየቀረበ ነው። ኮንፌዴሬሽን ለማሰብ መጀመሪያ ነጻ ሀገር መሆን መቻል አለበት። በህገ መንግስቱ አንቀጽ 39 ንዑስ ቁጥር 1 መሰረት ነጻ ሀገር ማወጅ አለባቸው። ይህን ባላወጁበት ሁኔታ ስለ ኮንፌዴሬሽን ማውራት አይችሉም። የሞራሉም የሁኔታውም አይፈቅድም። ምክንያቱም ኮንፌዴሬሽን ሊታሰብ የሚችለው በኤርትራና በኢትዮጵያ፣ በጅቡቲና በኢትዮጵያ ወይ በሶማሌ፣ በኬንያና በኢትዮጵያ ሊሆን ይችላል እንጂ አሁን በትግራይና በአማራ ወይ በኦሮሞና በሶማሌ ለውይይትም ሊቀርብ የሚችል አይደለም ገና ስለሆነ። ወደዛ ከፈለጉ እንግዲህ አንቀጽ 39 ንዑስ ቁጥር 1ን ተግባራዊ ማድረግ አለባቸው። ይህን ሲያደርጉ ደግሞ አሁንም እዚያው በአንቀጽ 39 ንዑስ ቁጥር 4 መሰረት የተቀመጡ መስፈርቶች አሉ። በእነዚህ መስፈርቶች ላይ ተመስርተው የክልሉ ምክር ቤት መወሰን አለበት፣ የትግራይ ህዝብ ድምጽ መስጠት አለበት፣ የፌዴራል ምክር ቤቶች መወሰን አለባቸው። እንደዚህ ሁኔታዎች በሌሉበት ከአሁኑ ዝም ብለው ሚዲያው ተመቸ ነው ይሄ መገናኛ ብዙሀኑ ተመቸ ነው ብለው አንዳንድ አክራሪ ምሁራኖቹንም እየጋበዙ የሚናገሩት ነገር የሚፈጥሩት መድረክ በራሱ ችግር ያለበት ይመስለኛል።